በዝርዝር ወደምንመለከተው የቢዝነስ መረጃችን ስናልፍ ሆቴሎችና አስጎብኚዎችን የተመለከተ መረጃ እናገኛለን። ባለፉት 2 እና 3 ዓመታት በዓለም ላይ በተከሰተው የኮቪድ-19 ወረርሽኝና በኢትዮጵያ በነበረው አለመረጋጋት የቱሪዝም ዘርፉን በእጅጉ ጎድቶት ቆይቷል። በዚህም ከቱሪዝም ዘርፍ ይገኝ የነበረው ገቢም እንዲቀንስ አድርጎት ቆይቷል። በተለይም በዚህ ዘርፍ ላይ ቀዳሚ ተሳታፊ የሆኑት ሆቴሎችና አስጎብኚ ድርጅቶች የተጽዕኖ ዋና ተጎጂዎችም ናቸው። እኛም በሆቴል አገልግሎት ቢዝነስ ላይ የሚገኙና አስጎብኝነት ድርጅትን አውንታዊ እንቅስቃሴ ምን ይመስላል ስንል አነጋግረናል። ምንም እንኳን ከነበረበት ተጽዕኖ ሙሉ በሙሉ መላቀቅ ባይችልም በሆቴል ዘርፉ ላይ የተሻለ መነቃቃት እየተስተዋለ ይገኛልም ብለዋል። ነገር ግን በአስጎብኚ ድርጅቶች አሁንም በችግር ላይ እንደሚገኙ ገልጸዋል። በዚህም በስራቸው ላይ ከፍተኛ ተጽዕኖ እንዳሳደረባቸው ተናግረዋል። ይህንን የተመለከተ ዘርዘር ያለ መረጃ ጥላሁን አያሌው እንደሚከተለው አዘጋጅቷል። ኢትዮጵያ ከፍተኛ ገቢ ከምታገኝባቸው በተለይም የውጭ ምንዛሬ ማግኛዋ አንዱ የሆነው የቱሪዝም ዘርፉ ተጠቃሽ ነው። ለአብነትም በ2019 በፈረንጆቹ ማለት ነው ኢትዮጵያ 2.1 ቢሊዮን ዶላር ገቢ ማግኘት ችላለች። በኮቪድ-19 ወረርሽኝና በሀገራችን በተከሰተው የጸጥታ ችግር ምክንያትም ይህ ገቢ በከፍተኛ ሁኔታ ተጎድቶ ዜሮ በሚባል ደረጃ ደርሶም ነበረ። ስለሆነም በዚህ ዘርፍ ላይ የተሰማሩ ከፍተኛ ቁጥር ያላቸው ሰራተኞች እንዲሁም ደግሞ በኢንዱስትሪው ላይ የሚገኙ መሪ ተዋናይ ሆቴሎች ለጉዳት ተዳርገው ቆይተዋል። እንግዲህ በጊዜው የነበረውን ግጭት ተከትሎ ሰራተኞች እንደሚታወቀው ተፈናቅለዋል፣ ተሰደዋል፣ ሆቴሎች ተቃጥለዋል፣ ንብረቶች ወድመዋል። በጣም በርካታ የሆነ እንደ ሀገርም ኪሳራ የደረሰብን ሂደት ነበር። ስለዚህ እንግዲህ እንደ ሀገር ግን ይዞብን የመጣው ከፍተኛ ኪሳራ አለ። ብዙ መስራት፣ ብዙ መለወጥ፣ ብዙ ማደግ የምንችል ነገር ግን ባደረግናቸው ያው የነበረው ጦርነት ላይ በጣም በርካታ የሆነ ንብረቶች ወድሟል። ያ ንብረት ብቻ ሳይሆን ሰራተኞች ተፈናቅለው ሄደዋል ከአካባቢው ላይ። እነሱን ሰራተኞች ጭራሽ ሰብስበው ትሬኒንግ ሰጥቶ ወደ ነበረበት ለመመለስ ቢያንስ ከአምስት ዓመት ያላነሰ ጊዜ ይፈጃል። ቢያንስ ወደ ነበረበት ያ ባለሀብት ወደ ነበረበት ስቴብል ወደሆነ ህይወት እንዲመለስ ማለት ነው። በዚህን ያህል ደረጃ ጥልቅ የሆነ ጉዳት በቦታ ላይ አድርሶብናል። እንግዲህ ኮሮና ቫይረስ ከገባ ጊዜ ጀምሮ ማለት ማንም ሰው ሊገምተው በማይችል ደረጃ ነው የሆቴል ኢንዱስትሪው በጣም የተጎዳው። መጎዳትን ብቻ ሳይሆን ምንም አይነት እንቅስቃሴ ማድረግ የማይቻልበት ሰዓት፣ ሁሉም ነገር የቆመበት ሰዓት እና የስራ እድላችንም አደጋ ላይ የወደቀበት ጊዜ ነበር እና መጪው ጊዜ ምን ሊሆን ይችላል ብለን መገመት የማንችልበት ደረጃ ላይ ነበር የነበር ነው እና በጣም በጣም በከፍተኛ ደረጃ ነበር ተጽዕኖ ያሳደረው እና ይህን 2 ዓመት ኢንዱስትሪው በጣም በጣም ተጎድቷል። በጣም አሁን እንግዲህ ለማገገም ራሱ ምን ያህል ጊዜ ይወስድበታል የሚለውን ራሱ አሁን ላይ ሆነን ራሱ መገመት አንችልም እና በጣም በጣም ትልቅ ጉዳት አድርስ። በአንጻሩ ከወራት በኋላና ከተወሰኑ ጊዜያት በኋላ በዘርፉ ላይ መነቃቃት እየተስተዋለ ስለመሆኑ በሆቴል ኢንዱስትሪ ላይ የሚገኙ አካላት ተናግረዋል። ፍሰቱ እንግዲህ ቀዘቀዘ ልንለው ነው የምንችለው እንጂ ቆመ ልንለው አንችልም። ቆይታው እንደ ድሮ ባይሆንም ቱሪስት ፍሰቱ ቀስቀስ እያለ እየጨመረ ነው ያለው እና ያ ይበል የሚያሰኝ ነው። አሁን ደግሞ መንገድ ላይ ያለው ቱሪስት ደግሞ ወይም ደግሞ ፓኬጅ እየጠየቀ ያለው ደግሞ በጣም ብዙ በጣም በርካታ ቱሪስት አለ። ፓኬጆችም እየተሰሩ እየተላኩ ነው ያሉት። ከዚህም ጥያቃ ግን በጣም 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 ከበቂ በላይ አለ። ምክንያቱም አንደኛ በኮቪድ-19 ምክንያት ሎክዳውን ነበሩ ብዙ ሀገራት እንደምታስታውሱ። ከዛ ትንሽ መውጣትና መተንፈስ ይፈልጋሉ። የሚተነፍሱ ደግሞ ወደ አፍሪካ ሀገር በመጓዝ ነው። ያ የተለመደ አሰራር ነው ከዚህ ቀደም የነበረውና ወደ አፍሪካ ይመጣሉ። እኛ ደግሞ አሁን ስማርት ዌይ ነው መጠቀም ያለብን። ከተጽዕኖ አልተላቀቀም የእውነት ለመናገር ግን በአንጻራዊነት ምን ይመስላል የሚለውን ካየን በጣም የተሻለ በጣም ተስፋ ማድረግ የሚቻልባቸው ነገሮች እያየን ነው። በተለይ አሁን በዚህ 3 ወር ውስጥ እንግዲህ ያው ሆቴል ኢንተርናሽናል ሆቴል ስለሆነ በፈረንጆች አቆጣጠር ስለምንሰራ ከጃንዋሪ ጀምሮ ያለውን እንኳን ብንመለከት በጣም ትልቅ ፕሮግረስ እና ከጠበቅነው በላይ ከ100% በላይ መስራት ይችለናል። እውነት ለመናገር እንግዲህ ዓለም አቀፍ የሆቴል አገልግሎት የሚሰጡ በአዲስ አበባ የሚገኙ ሆቴሎች እንደነገሩን ለመሻሻሉና ለመነቃቃቱ እንደ አንድ ምክንያት የሚያነሱት አንድም የ1 ሚሊዮን ዲያስፖራዎች ጥሪ እንዲሁም ደግሞ የአፍሪካ ሕብረት ጉባኤ በስኬት መጠናቀቁ
ሌሎችም የሀገራችን ገጽታ የሚቀይሩ አሰራሮች መከናወናቸው ከተለያዩ ክፍለ ዓለማትና አህጉራት እንግዶች በነጻነት መጥተው እንዲቆዩና የሚፈልጉትን ፈጽመው እንዲመለሱ እያስቻላቸው ይገኛል። አሁን ላይ ያለው ሪላቲቭሊ በጣም ቆንጆ ነው ከነበረው አንጻር። አሁን ያለው መልካም የምንለው አጋጣሚ ነው ያለው እና ቅድም እንደነገርኩህ ከአፍሪካ ህብረት በኋላ የነበሩ ሙቭመንቶች አንደኛ ኢንተርናሽናል ሚዲያውም ኦር ኢንተርናሽናል ኤክስፖዥሩም ትንሽ እንትን ያለበት አጋጣሚ ተፈጥሯል። የአፍሪካ ህብረት ወደ ኢትዮጵያ መምጣቱ ወደ አዲስ አበባ ላይ መደረጉ ባይዘ ትልቅ ኢፌክት ነበር፣ ትልቅ ዲፕሎማሲ ዊን ነው ብለን እንደኔ የማየውና ምክንያቱም ከሱ በኋላ የነበረው እንቅስቃሴ መጀመሪያ ኦልሞስት ዶርማንት ብለው ከምታስበው የመውጣት እንትን አሳይቷል። የኦንላይን ቢዝነሱን በለው ይሄ ኢንተርናሽናል ትራቭለሩን በለው ሙቭመንቱ ድሮ የምናውቀው አይነት የቢዝነስ ትራንዛክሽን ሙቭመንት አይኖር እንጂ ከሱ በኋላ ያለው ሙቭመንት ራይት ነው ወደ መስተካከሉ እየመጣ ያለበት አጋጣሚ አለ። ስቲል ግን አሁንም ቢሆን ስፔሻሊ አኮሞዴሽን ላይ እንትኖር ይችላሉ ያን ያህል ሳትስፋክቶሪ ነው ለምን ተወስዷት ቱሪዝም በተፈጥሮ ሰላምን ይፈልጋል። ምንድን ነው እነዚህን ያረጋቸው ብለን ብናስብ አንድ የዲያስፖራ ሆም ካሚንግ ቻሌንጅ የራሱን የሆነ ትልቅ ተጽዕኖ ፈጥሯል ብለን እናስባለን። ምክንያቱም ሌሎች ከውጭ ሀገር ያው እንትን ዲያስፖራዎች ሲመጡ ብዙ ይህንን የሚመለከቱ ወደዚህ ሀገር ለመምጣት የሚያስቡ ግን ደግሞ ስጋት ያለባቸው ብዙ ተጓዦች፣ ብዙ እንግዶች አሉ። ያ መጥተው በሰላም መመለሳቸውንና ነገሩ በተሳካ መንገድ መሄዱን ሲያዩ ወደ አዲስ አበባ የመምጣት ሀሳባቸው እንደገና ድጋሜ ፕሮግራማቸውን አስተካክለው ድጋሜ ወደ አዲስ አበባ የመጓዝ እድላቸው በጣም እየጨመረ ነው። ኦንላይን ቡኪንግ ላይ ያለውን ብታይ፣ ዳይሬክት ቡኪንግ ላይ ያለውን ነገር ብታይ ይህንን ነው የሚያሳየው። ሌላኛው የአፍሪካ ህብረት መካሄዱ በራሱ በጣም በጣም ትልቅ ተጽዕኖ ፈጥሯል። እኛም ከአፍሪካ ህብረት ተጠቅመናል በራሳችን መንገድ። ከተማውም በጣም ትልቅ መነቃቃት እንዲኖረው አድርጎታል እና ይህንን እነዚህን ሁለት ነገሮች ሲያዩ በተጨማሪም ደግሞ አስቸኳይ ጊዜ አዋጅ መነሳቱን ሲያዩ ሰዎች እንግዶች ቡኪንግ እየላኩ ወደዚህ እየመጡ ስብሰባዎች እንግዲህ ብታይ በጣም እንግዲህ ስለ አንጻራዊነት ነገር ስለምናወራ ነው እንጂ ከኮቪድ ጊዜ በፊት የነበረው ጋር ሊስተካከል የሚችል ነገር የሚመስል ነገር እየሰራ ነው። እንግዲህ ወደፊትም ያለው ነገር በጣም ተስፋ ሰጭ ነገር። በቱሪዝም ዘርፉ ሌሎች ተዋናይ ከሆኑት መካከል አስጎብኚ ድርጅቶች ተጠቃሾች ናቸው። በዚህ ዘርፍ እንግዲህ በርካታ ቁጥር ያለው ሰራተኛ የሚንቀሳቀስበት ከፍተኛ ገቢ የሚገኝበት እንዲሁም ደግሞ የቱሪዝም ዘርፉ እንዲነቃቃና የተሻለ ደረጃ እንዲደርስ የበኩላቸውን አስተዋጽኦ የሚያደርጉ አካላት ናቸው። ነገር ግን ምንም እንኳ በሆቴል ኢንዱስትሪው ላይ መጠነኛ የሆነ መነቃቃትና መሻሻል ቢኖርም በተለያዩ የአስጎብኚ ድርጅቶች ግን ችግሩ አሁንም ተጽዕኖ እያደረገባቸው ስለመሆኑ፣ ከፍተኛ ዋጋ እያስከፈላቸው ስለመሆኑ ይናገራሉ። ሰራተኛ እስከ መበተን እንዲሁም ደግሞ ገቢያቸው በእጅጉ እንዳሽቆለቁል ተገድናል ሲሉም ገልጸዋል። ስራችን ኮምፕሊትሊ ያቆመው መቆም ነው። መቀዝቀዝ ይህ ነው። ይሄ የመብጣትና የመሄዱ ወይ ደግሞ የሆነ ነገር ሲቀንስብን፣ እኛ ግን ቱሪዝሙ ላይ ቱሪስቱ ላይ በሚባለው ደረጃ የኮምፕሊት ሸት ነው የተደረገው። ምክንያቱም ቱሪዝም አንዱ ከሚፈልገው ኮምፖነንት መካከል ትራቭሊንግ ነበር እና መጀመሪያ ላይ ትራቭል ባን የነበረው አራይቫሎች የሉም፣ ዲፓርቸሮች የሉም። በተለይ ከፖቴንሻል ከምንላቸው ዴስቲኔሽኖች አካባቢ ማለት ነው፣ በዌስተርን በተለይ። ስለዚህ የነዛ አራይቫልና ዲፓርቸር አለመኖር ወይ ፍሰቱ አለመኖር ኦልሞስት እዚያ ከኢትዮጵያ ላይ እና ተቀባይ በሆነ ነው ላይ የኮምፕሊት የሆነ የመቆም ነገር የነበረው። ስራ እየሰራ ነው ለማለት ትንሽ ያስቸግራል። ኢቭን ኤክስፔንስ እንኳን ከቨር ማድረግ አልቻልንም ያለበት ሴናሪዮ። ተስፋዎች ነበሩ፣ ትልቅ መነቃቃቶች ነበሩ፣ ትልቅ ተስፋዎች ነበሩ። መነቃቃትን በተወሰነ በቀጥታ አስጎብኚ ድርጅቶች ጋር ባይደርስም እንኳን ያሉ ሆቴሎች ዋና ከተማችን አዲስ አበባ፣ ባህር ዳር፣ ጎንደር፣ አርባ ምንጭ፣ አዋሳ የተለያዩ አካባቢዎች ላይ የመነቃቃት ላሊበላ ገና ላይ ጥምቀት ላይ ጎንደር ላይ የታየው ነገር ትልቅ መነቃቃቶች ነበሩ። ይህ ሀቅ ነው። መሀል ላይ ግን ይህ 1 ሚሊዮን ቱሪስት ወደ አገር ውስጥ የሚለው ንቅናቄ ያከተመ ይመስላል። ዝም አለ ተመልሶ። ዘርፉ ላይ በጣም እየሞተ እና እየተጎዳ ነው ያለው። ብዙ ወንድሞችና እህቶቻችን ከዘርፉ እየወጡ ነው ያሉት። በጣም መስራት የሚችሉ
በጣም ብዙ ሰራተኛ ያዙ በጣም ባለሙያ የነበሩ ድርጅቶች እየተዘጉና ከዘርፉ ይወጡ ነው ያሉት። ስለሆነም በተለያዩ አሰራሮች ድጋፍ እንዲደረግላቸው እንዲሁም ደግሞ በሀገር የኢኮኖሚ እንቅስቃሴ ደረጃ የበኩላቸውን አስተዋጽኦ እንዲያደርጉ የአሰራር ማሻሻሎች ሊደረጉ እንደሚገባም ጠይቀዋል። ሀገራችን ላይ ካለን ሀብት በሙሉ ሀገራችን ላይ ብዙ ቱሪስቶችን አምጥተን ብዙ ስራ ድል መፍጠር ይቻላል። ብዙ ዶላር የውጭ ምንዛሬ ማግኘት ይቻላል። ያለንን መጥፎ ኢሜጅ ወይም ደግሞ ገጽታ የምንገነባበት የምናስተዋውቅበት ብዙ ድል እያለን እየተጠቀምንበት እየሰራንበትም አይደለም እና አሁናዊ ሁኔታው በጣም የቀዘቀዘ በጣም የደከመ ነው። መንቃት ግን እንችላለን። አትሊስት ይዞን የማቆየትም ስራ ቢሰራ ነገ ከነገ ወዲያ ለሚሰራው ቱሪዝም በጣም ጠቃሚ ነው ብዬ አስባለሁ። እግረ መንገዱን ደግሞ አሁን ካየኸው አብዛኛው የመንግስት ፕሮጀክቶች ቱሪዝም ላይ የቱሪዝም ግብአቶች ናቸው። እነዚህ ቱሪዝም ግብአቶች የሚሰሩ ኢንፍራስትራክቸሮች እርን ወደ ገቢ ምንጭነት ለመለወጥ ባለሙያው ሰዎች ያስፈልጉታል። ያ ባለሙያው ሬዲ ካልሆነ ግን እነዚህ ራሱ የሚሰሩት ኢንፍራስትራክቸሮችና ነባሮቹ በአግባቡ ልንጠቀምበት የማንችልባቸው ሁኔታዎች ይኖራሉና መንግስት በጣም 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 መስራት አለበት ብዬ ነው። ባለሙያውን ይዞ የማቆየት ስራ ለዚህም የገንዘብ ድጋፎችን አይዘር በግራንት መልክ ኦር ደግሞ በሶፍት ሎን መልክ ማድረግ አለበት ብዬ አስባለሁ። በዛሬ ኢትዮ ቢዝነስ ፕሮግራማችን በአጫጭር የኢትዮጵያ ኤሌክትሪክ አገልግሎት ከሳፋሪኮም ኢትዮጵያ ጋር የኮንክሪት ምሰሶ ኪራይ ስምምነት ለመፈራረሙ ከሐምሌ 2014 ዓ.ም ጀምሮ ሙሉ በሙሉ በኦንላይን የንግድ ምዝገባ ፈቃድ እንደሚሰጥና ከዚህ ባለፈ በዝርዝር ደግሞ ሆቴሎችና አስጎብኚዎችን አሁን ላይ ስላላቸው የቢዝነስ እንቅስቃሴ ምን ይመስላል የሚለውን ተመለከትን። ከውጭም እንዲሁ በአጫጭር የተመለከትነው የቢዝነስ መረጃችንን አካተን ማለት ነው። ሰብሎንጌሊ ቃል ደግሞ አብራችሁ ቆይታ አደረኩኝ። ሳምንት በሌላ ፕሮግራም እስከምንገናኝ መልካም ሳምንት።